ጤና ይስጥልን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ከዚህ ሰዓት ጀምሮ ዜናዎችን ወደ እናንተ ማድረሳችን እንጀምራለን። ካሻው ፈንታሁን ነኝ። የአብሮነት ቆይታችሁ ከኛ ጋር ይሁን። በክልሎች መካከል የሚፈጠሩ አለመግባባቶችን ለመፍታትና ፍትሃዊ የጋራ ገቢዎች ክፍፍል እንዲኖር ያስችላል የተባለው የፌዴሬሽን ምክር ቤት ስልጣንና ተግባር ለመዘርዘር የወጣውን አዋጅ የተወካዮች ምክር ቤት አጸደቀም። ምክር ቤቱ የተለያዩ የብድር ስምምነቶችና ቻርተሮችንም አጽድቋል። የምክር ቤቱን ውሎ የተከታተለችው ባልደረባችን ጽዮን አበበ ነች። አምስተኛው የህዝብ ተወካዮች ምክር ቤት 6ኛ ዓመት የሥራ ዘመን አምስተኛ ልዩ ስብሰባ የተለያዩ የብድር ስምምነቶችንና ቻርተሮችን አጽድቋል። በዚህም ከዓለም አቀፍ የልማት ማህበር ላልተማከለ ኤሌክትሪክ መብራት አቅርቦት ፕሮጀክት ማስፈጸሚያ የሚውል የብድር ስምምነት አስፈላጊነት የመንግስት ተጠሪ ሚኒስትር ዴኤታ መስፍን ቸርነት አቅርበዋል። በአዲስ አበባ ከተማ ዙሪያ በተመረጡ ከተሞች አሁን ያለው የኤሌክትሪክ መስመር በማሻሻል ለኢኮኖሚ እንቅስቃሴ ኃይል አቅርቦት አስተማማኝ እንዲሆን ማድረግ 100 ሚሊዮን ዶላር፣ በገጠር የሀገራችን አካባቢዎች በፀሐይ ኃይል የሚሰሩ ፕሮጀክቶች ሚኒ ግሪዶች የኤሌክትሪክ መስመሮችን በመዘርጋት ተጠቃሚ ማድረግ 270 ሚሊዮን ዶላር፣ በፀሐይ ኃይል የሚሰሩ ኤሌክትሪክ ኃይል መሳሪያዎችን በቤተሰብ ደረጃ 50.5 ሚሊዮን ዶላር፣ ለፀሐይ ኃይል የሚሰራ ኤሌክትሪክ መሳሪያዎችን ለጤና ትምህርት ተቋማት ማቅረብ 55 ሚሊዮን ዶላር፣ የአቅም ግንባታ ማከናወን የቴክኒክ እገዛ ማድረግና የአፈጻጸም መከታተል 24.5 ሚሊዮን ዶላር። የዚህ ፕሮጀክት ዓላማ በመላው ኢትዮጵያ የኤሌክትሪክ ኃይል አገልግሎት ለህብረተሰቡ ያለውን ተደራሽነት እንዲጨምርና ለገጠሩ ህብረተሰብ በቤተሰብ ደረጃ ለማህበራዊ ተቋማትና ለኢንተርፕራይዞች የኤሌክትሪክ ኃይል አቅርቦትን ማስፋፋትና ማሻሻል ነው። በምክር ቤት አባላት ለተነሳው ብድርን የመመለስ አቅም ማሳደግ ጥያቄ ኢትዮጵያ የንግድ ብድርን በተቻለ መጠን እንደማትከውንና አሁን የተወሰዱ ብድሮች ከወለድ ነፃ እንደሆኑ ማብራሪያ ተሰጥቶበታል። ዋናው ኦዲተር ያቀረበው ሪፖርት ነበረ። ገንዘብ ሚኒስቴር ከሀገር ውስጥም ሆነ ከውጭ የሚበደራቸውን ብድሮች መጠናቸውንና የጊዜ ገደባቸውን በትክክል የሚያሳይ መመሪያ ማውጣት የነበረበት ነው፣ ግን አላወጣም የሚል እዛ የተጻፈ አለ። ይሄ ብድር ከሀገሪቱ የብድር ፖሊሲ ጋር መዛመዱን በሚመለከት የታየበትን መንገድ ማብራሪያ እንዲሰጥ ይፈልጋል። ቶሎ የማያልቁ ፕሮጀክቶችን በንግድ ብድር እየተበደረን መፈጸማችን የከፍተኛ የዕዳ ጫና ተቆልሎ እንደቆየ የሚታወቅ ነው። ይህን የማስተካከል ስራ በሰፊው ሲሰራ ቆይቷል። ኢትዮጵያን መካከለኛ የዕዳ ጫና ያላት ሀገር ለማድረግ የያዝነው ሪፎርም አቅጣጫ በተሟላ ሁኔታ እየተካሄደበት ነው ያለው። እነዚህ ብድሮች ረጅም ጊዜ ክፍያ ዘመንና አነስተኛ ወለድ ያላቸው ብድር አይነቶች ስለሆኑ በጣም የሚፈለጉ ናቸው። በእኛ የብድር መመሪያ፣ በእኛ የብድር ስትራቴጂም ቅድሚያ የምንሰጠውና የምንደግፈው እንደነዚህ አይነት ብድሮችን ነው። በኢፌዴሪ መንግስትና በዓለም አቀፉ የልማት ማህበረሰብ ለፍትሃዊ መሰረታዊ አገልግሎት ለሁሉ አቀፍ የእድገት ተጠቃሚነት ፕሮግራምና ለአነስተኛና መካከለኛ ኢንተርፕራይዝ ፕሮጀክት ማስፈጸሚያ የሚውል ብድር የአፍሪካ የመንገድ ደህንነት ቻርተር የተባበሩት መንግስታት የመንገድ ትራፊክ ስምምነትም ጸድቋል። በሌላ በኩል የፌዴሬሽን ምክር ቤት ስልጣንና ተግባርን ለመዘርዘር የወጣው አዋጅም ጸድቋል። አዋጁ በክልሎች መካከል የሚፈጠሩ አለመግባባቶችን ለመፍታትና ፍትሃዊ ድጎማና የጋራ ገቢዎች ክፍፍል እንዲኖር የሚያስችል መሆኑን የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አቡ ቡርኬ አስረድተዋል። በክልሎች መካከል የሚፈጠሩ አለመግባባቶችን የማፍታት ፍትሃዊ የድጎማና የጋራ ገቢዎች ክፍፍል እንዲኖር አንድ የኢኮኖሚ ማህበረሰብ ለማፍጠር አስፈላጊ የሆኑ የፍትሐብሔር ጉዳዮች የመለየትና ህግ እንዲወጣላቸው የማድረግ የሚሉና ሌሎች ስልጣንና ተግባራት በህገ መንግስቱ የተሰጡት መሆኑ ይታወቃል። በመሆኑም እነዚህ ተግባራትና ኃላፊነት በአግባቡ ለመወጣት አሁን በስራ ላይ ያለው አዋጅ በርካታ ዓመታትን ያስቆጠረ ከመሆኑም ሌላ የሀገሪቱን አጠቃላይ ነባራዊ ሁኔታ ባገናዘበ መልኩ ስራዎችን ውጤታማና ቀልጣፋ በሆነ መንገድ ለማስራት የተመቸ ባለመሆኑ አሁን የቀረበው ረቂቅ አዋጅ ችግሮቹን የሚፈታ እና የፌዴሬሽን ምክር ቤት ህገ መንግስታዊ ተልዕኮውን በብቃት እንዲወጣ የሚያደርግ በመሆኑ ቋሚ ኮሚቴው ረቂቅ አዋጁን ከነማሻሻያዎቹ በሙሉ ድምጽ ተቀብለውታል። የፌዴሬሽን ምክር ቤት ጽህፈት ቤት ማቋቋሚያ አዋጅም የጸደቀ ሲሆን የምክር ቤቱ የ2013 በጀት ዓመት የእቅድ ሪፖርት አፈጻጸምም ቀርቧል። አሸባሪው የትህነግ ቡድን ለዘመናት በሰበከው አማራ ጠል የተሳሳተ ትርክት የትግራይ ህዝብ በውስጡ የጥላቻ ስሜት እንዲፈጠርበት አስገድዶታል ሲሉ ያነጋገርናቸው የትግራይ ተወላጆች ተናገሩም። የሁለቱ ክልል ህዝቦች ተመሳሳይ የታሪክ ውቅርና የማይነጣጠል በመሆኑ የትህነግን ሳቢ ማኮላሸትና የህዝቦችን ግንኙነት ማስቀጠል ምሁራን ኃላፊነት ወስደው ሊሰሩ ይገባል ሲሉም ጠይቀዋል። የዚህን ዘገባ ያዘጋጀችው ትንሳኤ ደምለው ነች።
ካለፉት 50 አመታት ጀምሮ በኢትዮጵያ ፖለቲካ የተሳሳተ ትርክት ይዞ የመጣው የህወሓት ቡድን ከ1967 ዓመተ ምህረት ጀምሮ በፖለቲካ አቋሙ የአማራ ህዝብ የትግራይ ህዝብ ስትራቴጂካዊ ጠላት አድርጎ መነሳቱ ይታወሳል። አሁንም ይህ ቡድን የኢትዮጵያ ህዝብ ከሌሎች ህዝቦች ጋር በሰላምና በመተሳሰብ መኖር እንዳይችል ጠላትህ ይሄ ነው ከአማራ ጋር የምናወራርደው ሂሳብ አለ በማለት የሐሰት ትርክቶችን እየሰጠና እያደናገረ ይገኛል። ኡነታው ግን ይላሉ አስተያየት ሰጪዎቹ ኡነታው ግን የህወሓት ቡድን ለራሱ ቅምሲል ለትግራይ ህዝብ ጠላት ከመፍራቱ በፊትም ሆነ ዛሬ ድረስ የአማራና የትግራይ ህዝቦች በአንድ የባህል ደርዝ የተሸመኑ ናቸው። አማራና የትግራይ ህዝብ በታሪክ ደረጃ ስንመለከት በብዙ መንገድ እርስ በርሱ የተሳሰረ የተዋሃደ አብሮ የኖረ ህዝብ ነው። አንድ ሃይማኖት አንድ ባህል የሚከተሉ ህዝቦች ናቸው በእያምናለሁ። ስለዚህ በተለያየ መንገድ የአማራና የትግራይን ህዝብ ስናይ ለዘመናት አብሮ የኖረ የተዋለደ የተዛመደ ስካውንም አብሮ የዘለቀ ህዝብ ነው። ህዝብ አማራና ህዝብ ትግራይ ምንም ጥያቄ የለውም አንድ ነው። የአማራና የትግራይ ህዝብ ምንም ጥያቄ የለውም አንድ ናቸው። ከድሮ ጀምሮ እንደሚታወቀው አንድ ሃይማኖት አንድ ቋንቋ ያለው ህዝብ ነው። አንድ አይነት ፊደል እንጠቀማለን። ተዋልደን ተጓራብተን በፍቅር እንኖር የነበረን ህዝቦች ነን። ፖለቲከኞች ናቸው ችግር የፈጠሩት እንጂ ምንም ልዩነት የለንም። አሁንም ቢሆን ፖለቲከኞች ችግር ቢፈጥሩም የአማራና የትግራይ ህዝብ አንድ ነው። ህዝብ አማራና ትግራይ አንድ ነው። መንግስት ያንድ ወገን የተኩስ አቁም ውሳኔ ላይ በመድረስ መከላከያ ሰራዊት ከትግራይ እንዲወጣ ማድረጉ ህብረተሰቡ ይበጀኛል የሚለውንና ወደ ሰላም የሚመራውን መንገድ እንዲመርጥ ይበጀዋል ሲሉም ተናግረዋል። የትግራይ ህዝብ ሰላሙን ለመጠበቅ ሀገርን የሚጠቅም ነገር ለማድረግ የተለያዩ ነገሮች ጠቃሚ የሆኑ ነገሮችን በራሱ ማድረግ የሚችል ህዝብ ነው ብያምናለሁ። ስለዚህ መከላከያ መውጣቱን እኔ ማየው ህዝቡ በቂ ጊዜ አግኝቶ የማሰቢያ ጊዜ የመወሰኛ ጊዜ አግኝቶ ወደ ሰላም የሚወስደውን ትክክለኛ አማራጭ በራሱ መንገድ አስቦ ወስኖ ሀገሩን ህዝቡን የሚጠቅም ጊዜ ማግኘት እንዲችል እንዲወስን እድል የሚሰጥ ነው። የትግራይ ህዝብ ከአማራ ህዝብ ይሁን ከሌሎች የኢትዮጵያ ህዝቦች ጋር በሰላምና በመተሳሰብ እንዲኖር እንዲሁም ወደ ነበረ ዘላቂ ሰላሙ እንዲመለስ ምሁራንና የማህበራዊ ሚዲያ ባለሙያዎች ጠንክረው ሊሰሩ እንደሚገባ ገልጸዋል። ምሁራን ይህንን ህዝብ አንድ የማድረግ ግንዛቤ ማፍጠር የማስገንዘብ ማስተማር ትልቅ አቅም አላቸው። ይሄ ህዝብ ላለፉት ዘመናት አብሮ የኖረ እንደሆነ በታሪክ የሚያስተሳስሩት ብዙ ነገሮች እንዳሉ ያንን በማስገንዘብ በማሳወቅ ግዴታቸውን መወጣት አለባቸው። ተጨማሪ ደግሞ ህዝቡ ወደ ሰላም እንዲመጣ ተከባብሮ ተዋዶ ተፋቅሮ ያለውን አንድ የሚያረጋውን ባህል አብሮ ሃይማኖቱንም በሰላም እንዲያራምድ የራሳቸውን ሚና መወጣት አለባቸው። ነገራት ዘስተካክል ዘተማረ ዘይቃዩ ነገሮችን የሚያስተካክል የተማረ ዜጋ ነው። የተማረ ደግሞ የተማረውን እውቀቱን ለጥሩ ነገር ነው ሊጠቀመው የሚገባው እንጂ ለመጥፎ ነገር ሊጠቀመው አይገባም። ስለዚህ ምሁራንና የማህበራዊ ሚዲያ ባለሙያዎች ናቸው ሰላም እንዲፈጠር ጥላቻ እንዲወገድ የሚያደርጉት። ማህበረሰቡም የፖለቲከኞችንና ለጥቅም ብለው የሚያደርጉትን ነገር አለመቀበልን ተግባር ላይ ማዋል አለበት እና አብተግባር ማዋል ምን ሁሉ ነገር ፈሪዘድልኝ የተህነግ ቡድን የግል ፍላጎቱን ለማሳካት ሲል ህዝብን ከህዝብ ማጋጨትና የሀገርን ሰላም መንሳት ለሱ አዲስ አይደለም ያሉት አስተያየት ሰጪዎቹ የትግራይ ህዝብ ከሌሎች ኢትዮጵያውያን ጋር ያለውን መልካም ግንኙነት ለማስቀጠል መንግስት መከላከያ ሰራዊትን በማስወጣት የሰጠውን የጥሞና ጊዜ ሊጠቀምበት ይገባልም ብለዋል። ከኮሮና ወረርሽኝ መከሰት ጋር ተያይዞ ምርት እንዳይቀንስ አንድም ያልታረሰ መሬት እንዳይኖር ለማድረግ በተደረገው ጥረት በመስኖ ስራ የተሻለ ምርት መገኘቱን የግብርና ሚኒስቴር አስታወቀም። በቀጣይ 2014 የምርት ዘመንም በቂ የምርት ማሳደጊያ ግብዓት በመጠቀም በአትክልትና ፍራፍሬ እንዲሁም በአበባ ልማት ዘርፍ የተሻለ ምርት ለማግኘት ቅድመ ዝግጅት ተደርጓልም ተብሏል። በለጠ ታረቀኝ። በውስጡ አበባን ፍራፍሬንና አትክልትን የሚያካትተውና ለሀገሪቱ የውጭ ምንዛሬ በማስገኘት የሥራ ዕድል በመፍጠርና የምግብ ዋስትናን ለማረጋገጥ በሚደረገው እንቅስቃሴ ከፍተኛ አስተዋጽኦ እያበረከተ የሚገኝ የልማት ዘርፍ ነው ሆርቲካልቸር። በዘርፉ ከ5 ሚሊዮን በላይ አነስተኛ ገቢ ያላቸው አርሶ አደሮች እየተሳተፉ እንደሆነና
ገቢያቸውን በማሳደግ በኩልም አበርክቶ ይበል የሚያሰኝ ዘርፍ እየሆነ መጥቷል። ባለፉት 5 ዓመታት ከዘርፉ 2 ቢሊዮን ዶላር የውጭ ምንዛሬ መገኘቱን ግብርና ሚኒስቴር አስታውቋል። በባለፈው ዓመት በተከናወኑ የመኸር የግብርና ልማት ስራዎችም 641000 ሄክታር መሬት ማልማት መቻሉን በግብርና ሚኒስቴር የሆርቲካልቸር ልማት ዘርፍ ሚኒስትር ዴታ የሆኑት አቶ ወንዳል ሀብታሙ ገልጸዋል። ባለፈው ዓመት በመኸር 63.7 ሚሊዮን ኩንታል ምርት ከሆርቲካልቸር እናገኛለን ብለን አቀደን ነበር። ወደ 60 ሚሊዮን ወይም ወደ 95% አፈጻጸም አለው። በተለይ በበጋ ደጋፊ መስኖ ላይ ሰፋፊ ስራዎች ተሰርተዋል። በዚህም ወደ 49.6 ሚሊዮን ይመረታል ብለን አቀደን ወደ 49.7 ሚሊዮን ወይም የቅዱን 104.2% ለማከናወን ችለናል። ከበልጋ አንጻርም ብትመለከተው ወደ 46.6 ሚሊዮን ኩንታል እናገኛለን ብለን እንደውም በልግ ላይ ወደ 7.7 ሚሊዮን ኩንታል አግኝተናል። ይሄ ምን ማለት ነው? 151% አፈጻጸም ነው ያለው። ከኮሮና ቫይረስ መከሰት ጋር ተያይዞ ምርት እንዳይቀንስ አንድም ያልታረሰ መሬት እንዳይኖር ለማድረግ በተደረገው ጥረትም በደጋፊ የመስኖ ስራም የተሻለ ምርት ተገኝቷል። ቀደም ባሉት ጊዜያትም ለአትክልትና ፍራፍሬ ምርታማነት መጨመር ግብዓቶችን ያለመጠቀም ልምዱ በመሻሻሉ በመኸር ለተገኘው የተሻለ ምርት ምክንያት መሆኑን ነው አቶ ወንዳለ የተናገሩት። በዚህ ዓመት አንድም ያልታረሰ መሬት ሊኖረን አይገባም ብለን ኮቪድን ከመከላከል አንጻር ሰፋፊ ስራዎች በመስራታችን በመኸርም በመስኖም ያለው የመሬት ሽፋናችንም ይሁን የምርት ሽፋናችን ከቅዳችንም ሙሉ በሙሉ ወይም አለፍ ብለን የተፈጸመ ነው። ድሮ ለአትክልትና ፍራፍሬ ግብአት የመጠቀም ልምድ አልነበረም። አሁን የምክር አገልግሎቱ ሲጠናከር አርሶ አደሮቻችን ጋር ስንግባባ የተለያዩ የክትትል የድጋፍ ስራዎች ስንሰራ ወደ 198376 ኩንታል ማዳበሪያ፣ ወደ 349816 ኩንታል ምርጥ ዘር ተጠቅመናል። እንግዲህ ምርት ይጨምር ካልን በሆርቲካልቸር ዘርፉ ምርት እንዲጨምር ስለፈለግን ብቻ የሚጨምር ነገር አይደለም። እንደዚሁ ደግሞ አርሶ አደሩ በአካባቢው በሚገኝ ኮምፖስት አትክልቱን ፍራፍሬውን የማልማት ልምዱ ከጊዜ ወደ ጊዜ እየጨመረ መጥቷል። በቀጣይ 2014 የምርት ዘመንም በቂ የምርት ማሳደጊያ ግብዓትን በመጠቀምና ስለ ዘርፉ በቂ ግንዛቤ በመፍጠር በአትክልትና ፍራፍሬ እንዲሁም በአበባ የልማት ዘርፍ የተሻለ ምርት ለማግኘት ቅድመ ዝግጅት መጠናቀቁንም ሚኒስትር ዴታው ተናግረዋል። በአበባም በአትክልትም በፍራፍሬም በጸጣምም በአራቱም የሆርቲካልቸር ዘርፎች የተሻለ ስራ ለመስራት ነው ግብ የተጣለው። ይህን መሰረት አድርገን አርሶ አደሩን ካነቃ ነው፣ በተለይም ደግሞ ክልሎች ለሆርቲካልቸር ኢንቨስትመንት መሬት ካዘጋጁ በእርግጠኝነት አገራችን ሰፊ ለውጥ ማምጣት ይቻላል። አሁን አይታችሁ ከሆነ እዚህ ቆቃ አካባቢ፣ ቢሾፍቱ አካባቢ፣ እንደዚሁ ሆለታ አካባቢ፣ ዝዋይ አካባቢ ብዙ ልማቶች የሆርቲካልቸር ኤክስፖርት በተለይ ከአበባ ኤክስፖርት ጋር ተያይዞ ሰፋፊ ስራዎች እየተሰሩ ናቸው። በአሁኑ ሰዓት ደግሞ ወደ አማራ ክልልም አዳዲስ ባለ ሀብቶች በምዕራብ ጎጃም በተለይም ደግሞ በቁንዙላ አካባቢ የቁንዙላ ሆርቲ ፓርክ በአሁኑ ሰዓት አበባ የማላመድ ስራ ጀምረዋል። ይህ ነገር የአካባቢው መሰረተ ልማት የመንገድ የመብራት እነዚህ ነገሮች ከተሳኩ በፍጥነት ወደ ስራ ለመግባት የሚችሉበት እድል ይኖራል። በሆርቲካልቸር የልማት ዘርፍ አርሶ አደሮች የሚያመርቱት ምርት ለኢንዱስትሪዎች በጥሬ ዕቃነት የሚያገለግል በመሆኑ የአርሶ አደሮችንና የኢንዱስትሪዎችን ግንኙነትም እያጠናከረ ነው ተብሏል። በዓለም ባንክ ድጋፍ የሚሰሩ ፕሮጀክቶች በተያዘላቸው ጊዜ ባለመጠናቀቃቸው ቅሬታ እንደፈጠረባቸው የደብረ ብርሃን ከተማ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ ቅሬታው ተገቢ መሆኑን ገልጾ ለመፍትሄው እየሰራው ነው ብሏል። ለዓለም ለይኩን የዓለም ባንክ እንግዲህ እንደሚታወቀው ለከተሞች የመንገድና መንገድ ነክ ለሆኑ ግንባታዎች እንዲሁም የልማት ስራዎች የተለያዩ በጀቶችን እየመደበ ስራዎችን ይሰራል። በደብረ ብርሃን ከተማም በ2013 በጀት ዓመት እንግዲህ ከ170 ሚሊዮን ብር በላይ በጀት መድቦ የከተማውን የመንገድና መንገድ ነክ ልማቶችን እያከናወነ ይገኛል። ነገር ግን የተመደበው በጀት በአግባቡ ጥቅም ላይ ሳይውል እንደዚሁም ስራዎች በተጓተተ መልኩ በክረምት ሲጀመሩም እንደዚሁ እየተመለከትን ነው። በደብረ ብርሃን ከተማ በ04 ቀበሌ በዓለም ባንክ የገንዘብ ድጋፍ የተጀመረ የመንገድ ፕሮጀክት ባለመጠናቀቁ የአካባቢው ማህበረሰብ ለችግር ስለመዳረጉ እንደዚሁ በቦታው ላይ ተገኝተን እየነገሩ ነው። አፈረሱ የሆነ ውቃ ያነሳ አረጉና አርቀው ቀብረውን እንኳን ሊሰሩልን ቀርቶ ጀመሩ ሳይ ስንል ብሩ ይለቅባቸው እንደለመዱ ይብሉት
ምን እንዳደረጉት አናውቅም። ያመጣ ያለ ችግር አንደኛ መውጫ አግብተናል ጉርጓዱ ሆኗል ሁለተኛ ሰብሰብ ሰብሯል ይወርቃ ይነሳል ይወደቀም ማሰው ነው ይሄ ቁጥራና የተሰበረው ይሄው አለ ለመስክርም አለ እንዲህ ጉርጓድ ሆነ ይሄው እጄን ተሰበረ እንዲህ አርጌ በዚህ ባንድ በግራጅ ተጠቀመ ይሄ ሁሉ እንግዲህ የመጣብን ችግር ነው ይሄን ያደረሰብን ለምንድን ነው መንግስት ለምንድን ነው እንዲህ የሚያደርገን የተጀመረው መንገድ በፍጥነት ተሰርቶ እንዲጠናቀቅም ነዋሪዎቹ ጠይቀዋል አሁን አንድ ወር በማይሞላ ጊዜ ከማን አንድ ወር ማይሰራም 15 ቀን ይስሩና ይጨርሱ እንግዲህ ከውጪ መንግስት ነው የዳው ተብሏል ያ ገንዘብ ምንም ስላልተሰራ የኬድ የትገባ ስለዚህ ይሄን እንዲሰራን ፈልጋለን ባሽቸኳይ መፍትሄ ፍሰጠን ምንለውኛ ይስሩልን እንዴት እንሁን ውሃ በላን እኮ ውሃ ወሰደን በየሰው ሀገር ያየነው ውሃ እኛ ላይ መጣ በቦታው ተገኝተን የተመለከትነው መንገድ ከአምናው አመት ጀምሮ ጥያቄው ሲቀርብና እንደዚሁ ይሰራል የሚል ተስፋ ሲሰጣቸው ቆይታ እንዳደረገ ነዋሪዎቹ በቦታው ላይ ተገኝተን ነግረውናል ነገር ግን አሁንም የምንገኝበት ሰዓት የክረምት ወቅት በመሆኑ አከባቢው ላይ አፋጣኝ ምላሽ ካልተሰጠና መንገዱ ካልተገነባ እንደምንመለከተው ችግር ውስጥ መሆናቸውን በቦታው ተገኝተንም መረዳት ይችላል የደብረ ብርሃን ከተማ አስተዳደር ከተማ ልማት አገልግሎት ስራ አስኪያጅ አቶ ኃይለ ማርያም ንጉስ ለስራው መጓተት የኢንተርፕራይዞች ልምድ ማነስና የጨረታ ሁኔታው ዝቅተኛ አሸናፊ ወደ ስራ መግባቱን ተከትሎ የተፈጠረ መሆኑን ተናግረዋል አሁን ጊዜያዊ መፍትሄ ያሉትን እየተጠቀሙ እንደሆነም ነው የገለጹት ከተማ አስተዳደሩ የመጀመሪያ መፍትሄ ብሎ የወሰደው ዛሬ እስከ ምሽት 4 ሰዓትም ሆነ 3 ሰዓት ድረስ አጠቃላይ ህብረተሰቡ መውጣትና መግባት እንዲያስችለው የተጠር መንገዱን ማቴሪያል ተጠር እናስገባለን የተበተኑት እናስተካክላለን ሌላው ተፋሰሱን በተመለከተ ደግሞ የተሻለ አፈጻጸም ያላቸው ጠንካራ የሆኑና ሙያውም ለሙያው ቅርብ የሆኑ ኢንተርፕራይዞችን አስገብተን ባስቸኳይ ስራው እንዲሰራ ማድረግ ነው ይሄን ደግሞ እየሰራን ነው አሁን የካቢኔ ውሳኔ ወስነናል የጽፈት ቤት ማኔጅመንት ውሳኔ ወስነናል ዛሬ ከአቃቢ ህግ ጋር ለተፈጸመን ከነገ በኋላ ባሉ ጊዜያቶች የተፋሰሱ ስራ በኢንተርፕራይዝ እንደሚሰራ ነው ስምምነት ላይ ደረስ ነው ማለት ነው። የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ ደስታ አንዳርጌ በአለም ባንክ የገንዘብ ድጋፍ ከሚሰሩ ልማቶች በተጨማሪ ለወጣቶች የስራ እድል መፍጠርም ተችሏል ብለዋል። ነገር ግን አልፎ አልፎ የጥራት ችግሮችም እያጋጠሙ እንደሆነ ገልጸዋል። እኛ በጀቱን ምን ይዛለን ከወቅቱ ገበያ ማኳያ እንይዛለን በትክክለኛ ለወጣቶቻችን እንሰጣል። ይሄ መሬት ላይ ያለ ስለሆነ እዛ ጋር ያለው ግን ጥሩ ወጣቶች አሉ በጥሩ ሰርቶ ጥሩ ነገር እንትን ማድረግ የሚፈልጉ አንዳንዱ ጋር ደግሞ እንደምታስቡ ምክንያቱም ያው ሶሮ ሰው ከዞር ከተግባሩ ስለሆነ ለሰን የሚወስደው እኛ ጋርም ደግሞ ያለ ችግርም ይኖራል ከባለማው ጋር በተያያዘ ያለው ነገር ነው ዞሮ ግን ዘንድሮ ላይ ካምኑ አሻሻላ ብለን እናስባ አሁን ኮብልስቶቻችን ኦልሞስት ጨርሰናል 05 ታይታችሁት ሆነ 3 ፕሮጀክት ነበር ኮብልስቶን ተጠናቋል ከኛ የቀደሙ ሰዎች ለነሱ እንደመሰላቸውና ለጊዜያቸው እንደተመቸው ያዋቀሩት ዓለም ነው የሚጠብቀው ሁልጊዜም ኮሮኮንቹ መንገድ ላይ ምናምን መተይር ሆነ በጣም አስተሊታ ነው አይሆን ስለዚህ መጀመሪያ ኃላፊነቴ ያንን ቦታ ፈልጌ መያዝ ነው የወጣትነት ኃላፊነቴ አስፋልት እየተሰራ መሆኑን ተስፋ ማድረግን አለ ወይም ደግሞ ዝም በማለት ሌሎች እንዲፈጥሩ እናደርጋለን አብረን ተዋይተን አብረን ነው መስራት ያለብን የተፈጠረው ዓለም ከወጣትነት በፊት ያሉ ሰዎች የፈጠረው ዓለም ክሪቲክስ ለማድረግም አይመችም የገጠማቸው ያመቻቸው ነገር ሊጥማቸው ላይጥማቸው ይችላል ሀገር ዝም ብሎ ዱላ ቀብሎ ሻለለ አው ጊዜው የታናሾቹ ነው ወንያችን እንደገና መታደስ አለበት ብየ ነው የማምነው ካልሆነ መልቀቅ ዞር ማለት ነው ወንድማማችነታችን እንደገና መታደስ አለበት ለሰዓቱ ያዝናቸውን ዘገባዎች በዚህው አጠናቀናል አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን ካሻው ፈንታሁን ነበርኩ ተነስተልን